ሰላም ጤና ይስጥልኝ የኢትዮካድ ግሩፕ ተከታታዮች እንደምን አላችሁ? ይህ ክሮስ ሴክሽን የምንሰራበት ሲሪስ ሲሆን በመጀመሪያው ቪዲዮ እንዴት ሴክሽን ቪውን አኖቴሽኑ እና ስታይሉ እንደሚሰራ አይተናል። በዚህ ቪዲዮ ደግሞ ባንድ ሴቱን እና ኳንቲቲ እንዴት እንደሚሰራ እናያለን ማለት ነው። አብራችሁን ሁኑ። ይህ እንግዲህ ለየት ያለ ቴክኒክ ስላለው ሙሉን እንድትከታተሉ ጋብዛለሁ። ይህ ኢትዮካድ ግሩፕ ነው። ቻናሉን ከወደዳችሁት ላይክ በማድረግ ሼር በማድረግ ሰብስክራይብ በማድረግ እንድተባበሩ እየጠየቁ በቀጥታ ወደ ስራው ሄዳለሁ ማለት ነው። እንግዲህ በመጀመሪያ ቪዲዮ ይህን ሰርተን አይተናል፣ እንዴት አድርገን አኖቴት እንደምናደርግ፣ እንዴት አድርገን ሌብል እንደምናደርግ ይህን አይተናል። ከዚህ በኋላ እንግዲህ እዚህ ጋር የሚገቡትን በአንድ ሴት እንሰራለን ማለት ነው። ይህም በአንድ ሴት ለመስራት እንግዲህ በዋናነት የሚያስፈልገን ሰርፌስ ነው፣ በጣም ኢምፖርታንት ሰርፌስ ነው። የእነሱን ብሬኮች እዚህ ላይ እናሳያለን ማለት ነው። እንግዲህ ኮሪዶር ሰርፌስ እንሰራለን ማለት ነው። የመጀመሪያ ስራችን የሚሆነው ሰብግሬዱን ማሳየት ነው። ያው ኤግዚስቲንግ ሌቭሉ አለ እሱ ቀላል ስለሆነ ብዬ ነው። ከዛ ውጪ ይሄንን ቦተም ሰርፌሱ እናሳያል። ለኳንቲቲውም ለርዞርኩም ይጠቅመናል። ከዛ ውጪ እንግዲህ ሰብ ቤዝ አለን፣ ቤዝ ኮርስ አለን ወይም ቤዝ አለን። ከዛ ውጪ ፔቭ ሌየር ቱ አለን። ከዛ ፊኒሽ ሰርፌስ አለን። አክቹዋሊ ፊኒሽ ሰርፌሱ እዚህ ጋር ታይቷል። እንግዲህ እዚህ በቀጥታ ኮሪዶር ሰርፌስ እንዴት እንደሚሰራ እናያለን ማለት ነው። እንግዲህ ለዚህ የሚሆነው ምንድነው ስትራቴጂክ ኔሚንግ ነው ማለት ነው። ስትራቴጂክ ኔሚንግ ነው የሚያስፈልገው። ስለዚህ ይህን ሴሌክት እናደርግና ብንፈልግ እዚህ ኮሪዶር ውስጥ ገብተን ሰርፌስ የሚለው ላይ መተን ይህን መስራት እንችላለን ማለት ነው። ይሄ ኦልሬዲ ለትራያል የተሰራ ነው። እዚህ ጋር የምንፈልገውን ሰርፌስ መስራት እንችላለን። ካልሆነ ደግሞ ይህንን ካንስል ብለን እዚህ ጋር መተን ሰርፌስ ኮሪዶር ሰርፌስ ኮሪዶሩ እንደተመረጠ ኮሪዶር ሰርፌስ ሾርት ከት አለን ማለት ነው። ይህንን አሁን የማንፈልገውም እናጠፋዋለን። ከዚያ በኋላ የመጀመሪያ ስራችን ሰብግሬድ ነው። ሰብግሬድ እንሰራለን ማለት ነው። ቦተም ሌብሉ ሃንጎቨር ኮሬክሽኑ ቦተም ይሆናል ማለት ነው። እዚህ ጋር እንትኑ ቦርደር ብቻ ይሁን፣ ቦርደር ብቻ ያሳየን። ይህን ኦኬ እንላለን ማለት ነው። ከዚያ በኋላ የምንፈልጋቸው ምንድነው ኤክስ ነው ያልኳቸው። ኤክስ ማለት በእኔ ሰብ አሰምብሊ ውስጥ በሙሉ እንደ ዳተም ነው የሚያገለግለው ማለት ነው። የመጨረሻው ቦተም ሌብሌን ኤክስ በሚል ሊንኮቹን በሙሉ ስም ሰጥቻቸዋለሁ። እናንተም እንደዛ መስራት ይኖርባችኋል ማለት ነው። ሁለት ሶስት ስም ስለሚወስድ አንደኛውን ስም መጠቀም ትችላላችሁ። ኔ ኮድ ማለት ነው። እዚህ ጋር ኤክስ ማለት ኤክስካቬሽን እንደማለት ነው። እኔ ስለቀለለ ኤክስ ያልኩት እናንተም ደስ ያላችሁ መስጠት ትችላላችሁ። ሁለቱም ኮዶች ሰጠው፣ ሁሉም ሰብ አሴምብሊ ላይ ያሉት ቦተም ሌብል ላይ ያሉት ኮዶች እነዚህ ስለሆኑ በቀላሉ ለመስራት ማለት ነው። ከዚያ በኋላ ባውንደሪ ነው። ባውንደሪ ኤክስተንት ነው የሚሆነው፣ ለሰብግሬድ ዳታ ኤክስተንት ነው የማደርገው ማለት ነው። ከዚያ በኋላ ኦኬ እለዋለሁ ማለት ነው። ከዚያ በኋላ እዚህ ጋር መጥቼ እዚህ ጋር ይህን ሳምፕል ላይን ምን አደርጋለሁ ሴሌክት አደርግና አድ ሶርስ ነው። ስለዚህ እዚህ ጋር ሰብ ስግሬድ የሚለው አሁን የሰራልኝን አድገዋለሁ። እዚህ ጋር መጥቼ የምን ሰጠዋለሁ ማለት ነው፣ ስታይል ሰጠዋለሁ ማለት ነው። ክሬት ኒው ልበለው፣ ክሬት ኒው ልበለው። እዚህ ጋር መጥቼ ክሬት ኒው፣ ከለሩን ምን ላድርገው? ለምሳሌ ይህን ሳይን ከለሩ ሰድለት፣ ላይን ዌቱን እንዲታየን ትንሽ ከፍ እናድርገው። ይሄ ነው ፕላን ላይ ነው፣ ሴክሽን ክሮስ ሴክሽን ላይ ነው ያለው። ስለዚህ ኦኬ ለዋለሁ ማለት ነው። ከዚህ እንግዲህ በዚህ ወገን ሰብግሬዱን ማየት ትችላላችሁ ማለት ነው። ስሙን አልቀየረልኝም። እዚህ ጋር መጥቼ ይህን ስሙ ልቀይረው። ኖ ሶሪ ካንስል። እዚህ ጋር መጥቼ ኤዲት ከረንት። እዚህ ጋር መጥቼ ምን አደርገዋለሁ ሰብግሬድ፣ ይህንን ሰብግሬድ አልኩት ማለት ነው። ኦኬ ቼክ ላርጎ ዲስፕሌይ ሆን ትክክል ነው። ኦኬ ኦኬ ያልኩት ኦኬ ስለው በቀኝ በኩል ተመልከቱ እንዴት አደርገው ሰብግሬዱ እንደሰራልኝ ማለት ነው። ከትም ላይ ወስደው ምንም አያሰፈትም፣ ያፈለኩት ቦታ ወስደው ማለት ነው። ስለዚህ እንደዚህ አድርጎ ከትም ሰርቶልኛል ማለት ነው። ስለዚህ የሚቀጥለው ምንድነው ፊል ላይ መጣና ሰቤዛችንን መስራት ነው። ይሄኛውን ላይ ሌየር መስራት ነው። ይህ የሚሆነው እንግዲህ ትንሽ ወጣ የሚለው ስቴሽኑ ማስተካከል ነው። ኤግዛክት ስቴሽን ላይ ስትወስዱት ምን ይሆናል? ግጥም ነው የሚለው ሄዶ ቤቶ ግጥም ነው የሚለው ሁል ስቴሽን ላይ ስንወስደው ማለት ነው። ከዚያ በኋላ ምን እናደርጋለን? ሰቤዙን እንሰራለን ማለት ነው። አሁንም እንደዚሁ ኮሪዶሩን ሰሌክት አድርገዋለሁ። ኮሪዶሩን ሰሌክት ካረኩ በኋላ ምን ላይ ይሄዳለሁ ማለት ነው? ኮሪዶር ሰርፌስ ላይ ይሄዳለሁ። አድ አደረገዋለሁ። ይሄ ምን ይሆናል? ሰብ ቤዝ ይሆናል ማለት ነው። ሰብ ቤዝ ይሆናል። እዚህ ጋር መጥቼ ሃንጎቨር ኮሬክሽን የለኝም፣ ነገር ግን ሰብ ቤዝ ያለው ምንድነው ሰብ ቤዝ ቶፕ ሰጥቻቸዋለሁ እነዚህም ማለት ነው። ከዛ ውጭ ምንድነው የምሰጠው ፊቸር ነው። ፊቸሮቹ ላይ የሰጠኋቸው ሲኤል ፎርን፣ ሁሉም ሲኤል ፎር ያላቸው ፖይንቶች ለሰብ ቤዝ ሰርፌስ ይሰሩልኛል ማለት ነው። ኤጅ ኦፍ ትራቭል ወይ ሶሪ ኤጅ ኦፍ ትራቭል ወይ አድ አደርጋለሁ። ከዛ በኋላ ይህንን ሴሌክት አደርጋለሁ። ከዛ እዚህ ጋር ግን ስመጥቼ ባውንደሪ ሲፈልግ አንደኛ አውቶማቲክ ቢሎን ቼክ አደርጋለሁ። ኤስኤች ፎር አለኝ ወይ ማለት ኤጅ ኦፍ ሾልደር የመጨረሻው የለኝም። ስለዚህ ኢንተርአክቲቭ ነው የሚሄደው ማለት ነው። ኢንተርአክቲቭ ሲሄድ እንግዲህ መጥቼ እመርጠዋለሁ። እዚህ ጋር ይሄ ነው ሰብ ቤዝ እንዲህ ባደረገው እዚህ ጋር ይሄ
የሰቤስ ፖይንት ነው ይሄ ፖይንት ማለት ነው። ይሄ ፖይንት ሳይን ሆኖ ነው የሚታየኝ። ስለዚህ ይሄን ሰሌክት አደርገዋለሁ። ሩቅ መሄድ አያስፈልግም፣ ሁሉም ላይ መሄድ አያስፈልግም። እዚህ ጋር መጥቼ እንደዚህ እመለሳለሁ፣ እዚህኛው ላይ እመለሳለሁ ማለት ነው። ሰው ጋር ሰሌክት አላደረኩትም፣ ሰሌክት አድርጌ እንደዚህ እመለሳለሁ ማለት ነው። በቃ እዚቹ ጋር ይሄ ነው ቴክኒኩ። ከዛ ኢንተር ለዋለሁ። ኢንተር ሳደርገው እንደዚህ ሲያመጣል፣ እዚህ ጋር ዶት ዶቶች አሉ። እነሱ ዶቶች ውስጥ ገባና ኤስኤች ፎር ና ምትሉኛል ማለት ነው። እኔ የምፈልገው ኤስኤች ፎር የሚል ኔም ያለው ፊቸር ላይን በሙሉ ለሰቤዝ ሊንክ ነው ማለት ነው። እንደ ብሬክ ያገለግላል ማለት ነው። ከዛ በኋላ መነሻውን ዜሮ አድርገዋለሁ። እዚህ ጋር መጥቼ ይሄንን ዜሮ ፕላስ ዜሮ ዜሮ አድርገዋለሁ። ይሄንን እመጣለሁ፣ ዜሮ ፕላስ ዜሮ ዜሮ አድርጋለሁ። ይሄ እንግዲህ እስከ ኮሪደር ጥግ ድረስ አምስት ፕላስ ዜሮ ዜሮ፣ ይህንም አምስት ፕላስ ዜሮ ዜሮ አድርገዋለሁ ማለት ነው። ከዛ በኋላ አለቀ ማለት ሌላ ነገር ፓታ ውስጥ መግባት አያስፈልግም። በአጭሩ የሰቤዝ ነው ይሄ፣ ብዙ ሰው የሚቸገረው ይሄ ነው። ስለዚህ አፕላይ ለዋለሁ። ሌሎችን ስለምሰራ ታዩታላችሁ ማለት ነው። ይህንን ሰርፌስ ሰራልኝ ማለት ነው ጠቅላላሁ። ከዛ ይህንን አድ አድርጌ እንግዲህ ታዩታላችሁ እዚህ ጋር የሚመጣውን ማለት ነው። ሁሉም ሴክሽን ላይ ብንሄድ እንደዛ ይሰራዋል ማለት ነው። አድ ሶርስ ለዋለሁ፣ ሰቤዝ የሚል አለ እዚህ ጋር አድ ለዋለሁ ማለት ነው። ይህን ሰቤዝ ከእንደገና ስታይል ሰራለታለሁ ማለት ነው። ኒው ክሬት አደረግና ስሙን ሰቤዝ ለዋለሁ ማለት ነው። ይህን ሰቤዝ ያልኩትኝ ከዛ በኋላ እዚህ ዲስፕሌይ ላይ ያመጣና የቅድሙን አይ ዶንት ኖ ምን ይሄን ከለር ነው ያልኩት፣ ይሄን ብሉ ላድርገው፣ ይሄን ብሉ ከለር ላድርገው፣ እንዲታየን ትንሽ ከፍ ላድርገው፣ ይሄን ልጠቀም ማለት ነው። ፖይንት አያስፈልገኝም። ስለዚህ ኦኬ ለዋለሁ፣ ኦኬ ለዋለሁ። ይሄንን ኦኬ ስለው እንግዲህ እዚህ ጋር ሰቤዙ ሲያመጣው ማየት ትችላላችሁ ማለት ነው። ልክ እንደዚህ አድርጎ አምጥቶታል ማለት ነው። ምንድን ነው ከዛ ውጭ የቀረው ማለት ነው። እዚህ ጋር የቀረው እንግዲህ ምንድን ነው፣ እንደዚህ ልክ በኢንተራክቲቭ ስንሰራ ስለሚወጣብን ሰርፌስ ላይ ይመጣና ይሄ በጣም ኢምፖርታንት ነው። ዴፊኔሽን የሚለው ውስጥ ምን እናደርጋለን? ትሪያንግል ሊንግዝ የሚለው ትሪያንግል ሊንግዝ የስ እናደርግና ይሄንን 12 10 ከሆነ የሰራ ነው 12 እናደርገዋለን ማለት ነው። ከዛ ኦኬ ሪቢልድ እናደርገዋለን ማለት ነው። ስለዚህ እንደዚህ ሄዶ ግጥም ይልልናል ማለት ነው። ኤክስትራ ሄዶ ፖይንት ስለሚያገናኝብን ነው። አለቀ ማለት ነው። ከትም ላይ ብንወስደው እንደዛው ይሰራልናል ማለት ነው። ከዛ ቀጥሎ ምን ሄደው ምንድን ነው ቤዝ ኮርስ ወይም ቤዝ ሌየሩን ነው። እሱ ደግሞ ቤዝ ሌየሩ እዚህ ጋር ነው። ይሄ ሳይን ሆኖ የሚታየው ፖይንት ማለት ነው። የኢኤስኤች ስሪ ነው። ኢኤስኤች ስሪ ነው የምንጠቀመው ማለት ነው። ስለዚህ እዚህ ጋር መጣና ኮሪዶር ሰርፌስ ስላለው ከዛ አድ አድርገዋለሁ። ስሙን ቤዝ ለዋለሁ። ቤዝ ኮርስ ለማለት ነው። ይህን ወስዳለሁ። እዚህ ጋር መጥቼ የምወስደው ፖይንት ቤዝ ቶፕ፣ ሊንኮቹን ቤዝ ቶፕ ነው ያልኳቸው። አድ ቤዝ ቶፕ አደርጋለሁ። ከዛ በኋላ መጣና ፊቸሩ ላይ መጥቼ ማን ወስዳለሁ ማለት ነው። ሲኤች ስሪ ሲኤል ስሪ ሴንተር ላይ ማለት ነው። ከዛ ኤጅ ኦፍ ሾልደር ስሪ ከዛ ትራቭል ወይ ኤጅ ኦፍ ትራቭል ወይ ስሪ። እነዚህም ኮዶች ብቻ ነው የምወስደው ማለት ነው። የተለያየ አይነት አምስት ስድስት አይነት አሰምብሊዎች ቢኖሩ ሾልደራችን ብለ ይሄንን ኮድ ነው የምሰጣቸው። ስለዚህ ስትራቴጂክ ኔሚንግ ማለት ይሄ ነው። ከዛ እዚህ ጋር መጥቼ አሁን ምን አደርጋለሁ? አውቶማቲክ ላይ ቼክ ሳደርገው ሲኤች ስሪ አለን። ይሄ ሲኤች ስሪ ስላለን እንደ ቅድሙ ኢንተራክቲቭ ሜዳ ያስፈልገን ማለት ነው። ከዛ በኋላ ኦኬ ለዋለሁ፣ ሪቢውልድ አደረገዋለሁ ማለት ነው። ከዛ በኋላ እዚህ ጋር መጥቼ አድ ሶርስ ነው ምለው ማለት ነው። ይህንን ሴሌክት አድርጌ አድ ሶርስ፣ ከዛ በኋላ ቤዛችንን እዚህ ጋር እንመጣለን። ክሬት ኒው እናደርግለታለን ሌየሩ እንዲታየን ማለት ነው። ክሬት ኒው ስሙን ሰጠዋለሁ። ይሄኛው ማን ይሆናል ማለት ነው? ቤዝ ይሆናል ማለት ነው። ዲስፕሌዩ እንግዲህ ለየት ያለ ከለር ከቀድሙ እንግዲህ ምን ወስደናል? ብሉ ወስደናል መሰለኝ። ማጀንታ ይሄን እንውሰድለት። ላይን ዊቱን እንዲታየን ትንሽ ከፍ እናድርገው። ይሄ ይሆናል። ይሄ አያስፈልገንም። ኦኬ፣ እዚህ ጋር ተመልከቱን ከሰማያዊ በላይ ሲመጣ ማለት ነው። አድ እንላለን። ኦኬ ስንለው እንደዚህ አድርጎ አስገባለን ማለት ነው። የሚቀጥለው ሌየር አንድ ሌየር ይቀረናል ማለት ነው። እሱ ሌየር ፔፕቱ ነው። ጀስት ኢንኬዝ አስፈላጊ ከሆነ ማለት ነው። እዚህ ጋር መጥቼ ኮሪዶር ሰርፌስ የመጨረሻውን አንድ ሰርፌስ ሰራልታለሁ ማለት ነው። ማን ነው እሱ የሚሆነው? ፒኤፍቱ ልበለው። ፒኤፍቱም ራሱ ቢትመኔስ ሰርፌስ ካለ ነው። እንትን የለም ኦቨርሃንግ የለንም። እዚህ ጋር መጣና ምን ይሆናል ማለት ነው? ፒኤፍቱ ቶፕ የሚል እዚህ ጋር ይሄ ፒኤፍቱ ቶፕ ነው። አንድ ሊንክ ነው ያለን። ይሄን ሰሌክት አደርጋለሁ እንደ ብሬክ ላይ እንዲጠቀመው። ከዛ በኋላ እዚህ ጋር መጣለ ፊቸር ላይ ማን ይሆናል ማለት ነው? ሲኤልቱ እና ኤጅ ኦፍ ሲኤች ኤጅ ኦፍ ሾልደር ቱ ከዛ ኤጅ ኦፍ ትራቭል ወይ ቱ ይሄንን መርጥለታለሁ ማለት ነው። ከዛ ባውንደሪ ላይ መጥቼ አሁን እንደ ቅድሙ እዚህ ጋር አውቶማቲክ ላይ ቼክ አደርጋለሁ ሲኤች ቱ አለኝ ማለት ነው።
ከዛ በኋላ አለቀ ኦኬ ለዋለው ሪቡልድ ለዋለው ማለት ነው። ይህንንም እንግዲህ እዚህ ጋር መጨመር ይችላል ማለት ነው። ሶሪ ይህን ሰሌክት አደርጋለሁ አድ ሶርስ ለዋለው አድ ሶርስ ለዋለው ሆና እዚህ ጋር ፒኤፍቱ መቶልኛል። እዚህ ጋር መጥቼ አዲስ እንትን እሰራለታለሁ አድ ክሬት ኒው ስም እሰጠዋለሁ ፒኤፍቱ ልበለው። ከዛ እዚህ ጋር እመጣለሁ ዲስፕሌይ ላይ ይህንን ከለር ደግሞ ለየት ያለ ከለር እንውሰድ። ቅድም ምን ወስደናል? ለምሳሌ ቢጫ መውሰድ እንችላለን ከፈለግን፣ ወይም ቀይ መውሰድ እንችላለን። ቢጫ ላድርገው በኋላ ላይ ስለማናየው ችግር የለውም። ይሄንን ግሪን ስናደርግ ክሮስ ሴክሽን፣ ስለዚህ ይሄንን ኦኬ እለዋለሁ። ስለዚህ እዚህ ጋር ማየት ትችላላችሁ እዚህ ጋር። ስለዚህ ከሰከንድ ሌየሩ ቢጫ ይሆናል ማለት ነው። ስለዚህ እንደዚህ አስገባል፣ ሁሉም ነገር አለቀ ማለት ነው። ስለዚህ እነዚህ ዋና ሶስት ሌየሮች እዚህ ጋር በአንድ ሴት ሰርተን ነው የምናየው ማለት ነው። ስለዚህ ውድ ተከታታዮች ይህንን ይመስላል ኮሪዶር ሰርፌስ መስላል። ከዚያ በኋላ የእነዚህ ብሬኮችን እስር ላይ ባውንደሪ ሰርተን ሶሪ በአንድ ሴት ሰርተን ማውጣት ነው ማለት ነው። ኳንቲውም ማሳየት ነው ማለት ነው። ስለዚህ ለታይም ሲባል በሚቀጥለው ቪዲዮ ይህን ዲቴል አሳያችኋለሁ። አብራችሁን ሆኑ ማለት ነው። እንግዲህ እነዚህም ኮሪዶር ሰርፌሶችን በዋናነት ማየት በቀላሉ አይተናል ማለት ነው። ከልብ አመሰግናለሁ። ቻናሉን ከወደዳችሁት ሰብስክራይብ በማድረግ አዳዲስ የምንለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። አስቻለው ባልቻ ነኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።